እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራእይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው እናመሰግናለን እንደምናመሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2015 በጀት ዓመት ከ7 ሚሊዮን ቶን በላይ ደረቅ ጭነት በኮንቴነርና ከኮንቴነር ውጭ ወደ ሀገር ውስጥ ማስገባቱን አስታወቀ። ድርጅቱ በአመቱ ከታክስ በፊት 5.4 ቢሊዮን ብር በላይም ትርፍ ማግኘቱን ገልጿል። ለመሆኑ የድርጅቱ 2015 አፈጻጸሙ ምን ይመስላል ሚሉትን አሃዛዊ መረጃዎችን እንመለከታለን። በዚህ መሰረት የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ከሰሞኑ በሰጠው መግለጫ መሰረት በዓለም አቀፍ ደረጃ የንግድ እንቅስቃሴዎች 80% የሚከናወኑት በባህር ትራንስፖርት ነው 20% ደግሞ በአውሮፕላን አማካይነት ነው። በ2015 በጀት ዓመት የተተናገደ አጠቃላይ የጭነት ሁኔታን ስንመለከት 7 ሚሊዮን ቶን የሚደርስ ጭነት ተጓጉዟል። ከዚህ ውስጥ 6 ሚሊዮን ቶን በላይ በዩኒ ሞዳል 1 ሚሊዮን ቶን በላይ ደግሞ በመልቲ ሞዳል አማካይነት የማጓጓዝ ስራዎች ተከናውኗል ማለት ነው። ድርጅቱ ከሰሞኑ በሰጠው መግለጫ አማካይነት በዚህ መሰረት እንግዲህ በተለይም የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከኮንቴነር ውጭ የተጓጓዙ ቃዎችን ስንመለከት ማዳበሪያ ወደ 19.9% ድርሻ ሲይዝ ብረት ደግሞ 8.3% ድርሻን ይሸፍናል። ቀሪው ደግሞ ሌሎች የተለያዩ ምርቶችን ወደ 71% ድርሻ እንዳላቸው ከድርጅቱ ያገኘነው መረጃ ያመለክታል። ወደ ውጭ የተላኩ ምርቶችን በተመለከተ ወደ 922858 ቶን ውስጥ ወደ 281333 ቶን በድርጅቱ በኩል እንደተጓጓዙ የድርጅቱ ውስጥ ከድርጅቱ ያገኘነው መረጃ ያመለክታል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት የቅድ አፈጻጸሙን በአጠቃላይ ስንመለከት ደግሞ በኦፕሬሽን አገልግሎት 102%፣ እንዲሁም ደግሞ ከኪራይ 105%፣ በመልቲ ሞዳል አገልግሎት ደግሞ 114%፣ በኮንቴነር ፍሰት ደግሞ 105.7%፣ በአጠቃላይም ከ100% በላይ አገልግሎት እንደሰጠ ነው መረጃዎች የሚጠቁሙት። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ገቢን ስንመለከት በ2015 በጀት ዓመት ማለት ነው ወደ 42.7 ቢሊዮን ብር ገቢ አግኝቷል። ከዚህ ውስጥ እንግዲህ 36.6 ቢሊዮን ብር ደግሞ ወጪው ነበር ማለት ነው። ከትርፍ ከታክስ በፊት ስንመለከት ወደ 5.4 ቢሊዮን ብር ትርፍ ማግኘቱን ነው ከድርጅቱ ያገኘነው መረጃም ያመለክተው። ዜናዎቻችን አሁን ወደ እናንተ መድረሳቸውን ይቀጥላሉ። ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ54 ብር ከ98 ሳንቲም እየተገዛ በ56 ብር ከ08 ሳንቲም ሲሸጥ ውሏል። በዓለም አቀፍ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ84 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ81 የአሜሪካን ዶላር ሲሸጥ ነው ያለው። በዛሬው ዕለት የተጣራ ነዳጅ ደግሞ ነጭ ናፍጣ 117 የአሜሪካን ዶላር፣ ቤንዚን 102 የአሜሪካን ዶላር ሲሸጥ ውሏል። ለሶስት ቀናት በደቡብ አፍሪካ ይካሄዳል። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን በአባልነት ይዟል ብሪክስ። ኢትዮጵያን ጨምሮ ደግሞ 40 ሀገራት የጥምረቱ አባል ለመሆን ጥያቄ ማቅረባቸውን ነው መረጃዎች የሚያመለክቱት። በአባል ሀገራቱ አንድ የጋራ መገበያ ገንዘብ መፍጠርና እንዴት በዶላር ላይ ያለውን ጥገኝነት መቀነስ ይቻላል የሚለው ከዘንድሮ የብሪክስ ጉባኤም የመወያያ አጀንዳዎች መካከል እንደሆኑ ነው መረጃዎች የሚያመለክቱት። የብሪክስ አባል ሀገራት እንግዲህ በዓለም ላይ 40% የዓለም ህዝብና 25%ም የዓለም ኢኮኖሚ ድርሻ እንዳላቸው አርቲ በዘገባው አስታውሷል። ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።